በትምርት ጥራት ላይ ለውጥ ለማምጣት በዘርፉ የተናበበ አመራርን መስጠት ወሳኝነት እንዳለው ይታመናል። የተሰናሰለ ትጉህና ብቁ የትምርት አመራር ለትምርት ጥራት መረጋገጥ ወሳኝ ነው በሚል መርህ ለአምስት ቀናት በኮተቤ ትምርት ዩኒቨርሲቲ የሚካሄደው የአዲስ አበባ ትምርት ቢሮ ያዘጋጀው ስልጠና ተጀምሯል። በስልጠናው መርሃ ግብርም በአዲስ አበባ ከተማ አስተዳደር ከሚገኙ የተለያዩ ትምህርት ቤቶች የተወጣጡ በተለያየ ደረጃ የሚገኙ የትምህርት አመራሮች ተሳትፈዋል። ያለውን የትምህርት ስብራት ለመጠገን ስልጠና ወሳኝ እንደሆነ የጠቀሱት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ ወይዘሮ ታጋይቱ አባቡ ተመጋጋቢ የትምህርት ስርዓት ለመፍጠር በከተማ አስተዳደሩ ትምህርት ቢሮ ክፍተቶች ተለይተው በተለያዩ ደረጃዎች ለሚገኙ የትምህርት አመራሮች ስልጠናዎች እንደሚሰጡም ተናግረዋል። ማዕከል አድርጎ የሚሰጠው ስልጠና እንግዲህ ከመሪ ቃሉም እንደምትረዱት የተሰናሰለ ትጉና ብቃት ያለው የትምህርት አመራር በየደረጃው ለመገንባት ነውና በተለይ በትምህርት ዘርፉ የሚታዩትን ስብራቶች ለማከም በሚያስችል ዘርፍ ዘንድ በተለይ ትምህርት አመራሩን በየደረጃ ያለውን የትምህርት ባለሙያ የማብቃት ስራ ታስቦ ማዕከል ተደርጎ የተዘጋጀ ስልጠና ነው። ስልጠናው ለአምስት ተከታታይ ቀናት ከኮተቤ ዩኒቨርሲቲ ጋር ተባብረን ነው የምንሰጠው። እኛ በትምህርት ቢሮ ደረጃ የነበሩ ክፍተቶች ምንድን ናቸው የሚለውን አንድ በአንድ የመለየት ስራ ሰርተናል። እሱም ማዕከል አድርገን ከኮተቤ ዩኒቨርሲቲ መምህራኖች ጋር ምሁራኖች ጋር በመወያየት ምን ላይ ትኩረት አድርገን ስልጠናውን ብንሰጥ ነው ውጤታማ የምንሆነው የሚለውን ተግባብተን ተነጋግረን ሰነድ ተዘጋጅቶ ዛሬ የሚጀምረውና ለተከታታይ አምስት ቀናት የሚቆየው ስልጠና የሚሰጥ ይሆናል ማለት ነው። የትምህርት ጥራትን ለማረጋገጥ ብርቱ የትምህርት አመራርን ለማፍራት የአቅም ግንባታ ስልጠና ወሳኝ ነው ያሉት አዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ስልጠናው የተሰናሰለና ቅንጅት ያለው አመራርን በማፍራት የትምህርት ጥራትን ለማረጋገጥ ያለመ በመሆኑ በትጋት ኃላፊነታቸውን እንዲወጡ ጠይቀዋል። ኃላፊነቱ ከባድ ነው። አንድ ትምህርት ቤት አይደለም የምትመሩት፣ በርካታ ትምህርት ቤቶችን ነው የምታቀናጁት፣ የምታወያዩት። በርካታ ትምህርት ቤቶችን ነው አቅም የምትፈጥሩት፣ መንገድ የምትጠርጉት፣ መንገድ የምታሳዩት። ስለዚህ እነዚህን አመራሮች መምራት የአመራር ቁመናው ምን መሆን አለበት? በጋራ ሊቆም ሊሰናሰል የሚችል የአመራር ክህሎትና እውቀት ያለው መኖር አለበት። ትጉህ ለፋተኛ፣ ለእኔ ሳይሆን ለሀገር ለትውልድ እየለፋው ነው ብሎ ጊዜውን እውቀቱን ጉልበቱን መስዋዕት ማድረግ የሚችል የአመራር ፑል ያስፈልገናል ብለናል ማለት ነው። ስለዚህ ይሄንን መጠገን እንድንችል የሚያስችለን ስልጠና ያስፈልጋል ብለን ተነጋግረን የኮተቤ ትምህርት ዩኒቨርሲቲ ኃላፊነቴም ነው፣ ችግራችሁ ችግሬ ነው፣ ለመፍታት ከጎናችሁ ኮንትሪቢዩት ማድረግ አለብን ብሎ ዛሬ ይሄን ፕሮግራም አዘጋጅቷል። ከሁሉ በፊት ግን እሱን እንድታመሰግኑልኝ ጠይቃለሁ። ስልጠናው ትውልድን ለመገንባት በሚያስችለው የትምህርቱ ዘርፍ የለውጥ አካል ነው ያሉት የኮተቤ ትምህርት ዩኒቨርሲቲ ፕሬዚዳንት ዶክተር ብርሃነ መስቀል ጥና፣ በዚህ ስልጠናም የኮተቤ ትምህርት ዩኒቨርሲቲ ኃላፊነቱን ወስዶ በየደረጃው ያለውን የትምህርት ዘርፍ መለወጥ የሚችል ብቁ አመራር ለማፍራት የሚያስችል ስለመሆኑም ተናግረዋል። የዛሬ እየተሰጠ ያለው ስልጠና እንግዲህ የአዲስ አበባ የከተማ አስተዳደር እያካሄደ ያለውን ለውጥ ተከትሎ የተዘጋጀ ስልጠና ነው። አዲስ አበባ ከተማ አስተዳደር ዘርፈ ብዙ የለውጥ ስራዎችን እየሰራ ነው ያለው። የሰው ኃይልን ትክክለኛ ሰው ለትክክለኛ ቦታ በሚለው መርህ የሰው ኃይል ምደባ እያካሄደ ነው ያለው። ከዚህ ውስጥ አንዱ ደግሞ የትምህርት ሴክተሩ ነው። የትምህርት ቢሮም ከታች እስከ ላይ መዋቅሩን በአዲስ እያስተካከለ ተገቢውን ሰው በተገቢ ቦታ የመመደብ ስራውን አጠናቆ ኮተቤ ትምህርት ዩኒቨርሲቲ ዝም ብዬ ሰውን መድቤ ወደ ስራ አላሰማራም። ነገር ግን አብቅቼ ነው የማሰማራው። ለዚህ ደግሞ ያለው ተቋም ኮተቤ ትምህርት ዩኒቨርሲቲ ነው በሚል አመራሩን በሙሉ ለእኛ ሰጥቶናል፣ እንድናበቃለት እንድናሰለጥንለት ማለት ነው። ስለዚህ ብቁ አመራር አድርገን ለማውጣት ሁልጊዜ በስልጠና መደገፍ አለብን፣ ካፓሲቲ ቢልዲንግ ማለት ነው፣ አቅሙን የመገንባት ስራ መስራት አለብን በሚል ለኛ በዛሬው ዕለት ከ750 በላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር ያሉ በየደረጃ ያሉ አመራሮችን ዛሬ በማሰልጠን ላይ ነው። ስልጠናውን ጀምረናል።